እዚህ ያንቺ ቪዲዮ ላይ ያየኋት ስለ ቅንድብ ሙያ አሜሪካን ሁሉ ሳይቀር ተምራን የመጣችሁና አንቺን ቅንድብ ያሳመረችሽ ኤደን እንደሆነ ስለሰማው ነው። እስኪ ስለ ቅንድብ ትንሽ እናውራ። ኤደን ሳይፈን ሞቅ አርጋችሁ ተቀበሏት። ኤደን ወደ መድረኩ። እንኳን ደህና መጣሽ ብሏት ለኤደን። ኤደን ኤደን እኔ አሁን የሰማሁት ምንድነው አሜሪካን ድረስ ሄዳ ፒኤችዲዋን የሰራችው በቅንድቦሎጂ ቅንድብን መሰረት አድርጋ ቅንድብ ላይ ነው በቃ የምትሰራው። መጀመሪያ ቅንድብ ተኮር የሆነ እንቅስቃሴ ነው የምታደርጊው? እውነት ነው ውሸት ነው? እውነት። እኔን መጀመሪያ ስታይኝ መጀመሪያ የምታዩ የፊት ገጽታዬ ምንን ነው? ቅንድብ። ቅንድብ ባይኖረው የሰው ልጅ ምን አይነት ገጽታ ይኖረው ነበር? ቅንድብ በጣም ፊት ላይ ትልቅ ለውጥ አለው ሲኖር። አሁን ለምሳሌ አንድ ሰው እንዲኮሳተር ከፈለክ በቃ ቅንድብ ወደ ላይ ያለ ሰው የተኮሳተረ ቅንድቡን ሰቀለብኝ ይባላል። አንድ ሰው ሲኮሳተር እንዲያዝን ደግሞ ከተፈለገ ያው ስዕልም ስንስል ወደ ታች ዝቅ ይላል። ስለዚህ ኢሞሽናችንን ስሜታችንን ብዙ ጊዜ የምናገኘው ቅንድብ ላይ ነው። ስለዚህ ሰው ስታይ ቀድመህ አይኑን አይደለም ምታየው፣ ነገር ባይን ይገባል። ስለዚህ ቅንድብ ከአይን ጋር ተያያዥነት ስላለው ያው ሰው ስታይ ከፊት በቅንድብ ኤክስፐርቶች አሁን የኔ ቅንድብ ምንድን ነው የሚባለው? ምንድን ነው? በቃ ቅንድብ ነው። ቅንድበ ግጥም ሲሆን ለስራ ይመችሻል ወይንስ እንደ እኔ ቅንድብ አልባ ሲሆን? አክቹሊ እኔ በስራ ደረጃ የምመርጠው ቅንድብነቱን ሳይሆን ከቆዳው ጋር ያለውን ነገር ነው። ምክንያቱም ብዙ ስራ ቆዳው ላይ ስለሚሆን ማለት ነው። ስለዚህ ቆዳው ነው ፕሪፈር ማረከው። ቅንድብ የሴት ልጅ የውበት መለያ ነው። ከወንድ ጋር የሚያገናኘው ነገር ያለ አይመስለኝም። በእኛ ሀገር ኮንቴክስት በውጭዎቹ ጉዳይ አለ ለወንዶች የተለየ። ስለዚህ ቅንድባቸውን የሚሰሩ ወንዶችም አሉ በባህር ማዶ? አዎ፣ ግን ይሄ በሜካፕ ሉክ ምናምን ሳይሆን ናቹራል በሆነ ነገር በካንሰር ምክንያት በኬሞ ምክንያት ቅንድባቸውን ካጡ በአደጋ ምክንያት ቅንድባቸው ከተነሳ ኦፍኮርስ ይሰራሉ። ማሪዋን ያሳመርሽበትን ቪዲዮ አየሁት። እኔ እኮ ድምቅ ብላብኛለች። አረ ኩሉማ እንኳለሽ ኩሉማ እንኳለሽ ይባላል እኮ አይደለ? ባልትኳዩ የሚያምርብሽ። አዎ ኩል ቅንድብ ምናምን በሴቶች ውበት ላይ ትልቅ ቦታ እንዳለው በዘፈን ሁሉ አለ። አረ አለ አለ። እና አሁን ቅንድብን ብቻ እየሰራሽ ነው? ምክንያቱም ዝነኞች በአጠቃላይ ቅንድባቸውን የሚቀነደቡት በአብዛኛው የደንጋኖ ሲባል ስለሰማሁ ነው። እውነት ነው? እውነት ነው። ቅንድብ ብቻ ነው የምሰራው። ቅንድብ ብቻ። እነዚህን ቅንድብ ቅንድባቸውን ብትይልኝ። በነገራችን ላይ ይህንን ሙያ ለመሰልጠን የኪም ካርዳሽያን ዋና ሜካፕ አርቲስት ነው ኤደንን ያሰለጠናት ሊባል ይችላል? የመጀመሪያ ሜካፕ ኮርሴን ማስተር ክላስ ነበረ ኒውዮርክ ላይ፣ ከእሱ ጋር ነበረ የተማርኩት። እሱ ነበር ያስተማ። አብራችሁ ፎቶ እያየው ነው፣ ግን ልጠፋ አባባሉ ብዙ አልተመቸም። ቅንድቡ እንዳለ ነው። አገባሽ? አገባው። ሁለት ልጆች ወለድኩ። ዋው! ከባለቤትሽ ጋር ነው ትውውቁ? በጣም ጓደኛዬ ነበር ወዳጄ። ከዛ ቀስ እያለን ቀየር ነው ወደ ትዳር መጣ። መጀመሪያ ስታይ ቅንድቡን ያየሽው መሰለኝ። ቅንድቡን የማረካሽ መሰለኝ። ቆንጆ ነው ቅንድቡ። እና አሁን እንደ ውበት መመዘኛ ነው ለአንቺ ቅንድብ? እንደ አንድ ማሟያ፣ ፊትን እንደ አንድ ማሟያ። ምክንያቱም ቅንድብ ከተበላሸ በቃ ብዙ ነገር ተበላሽቷል። ቅንድብ ሰው ከሌለው ያው ጦጣ ነው። ምን መስሎ ቅንድብ አስተዋጽኦ አለው የሚል ድምዳሜ አለሽ? በደምብ። ምክንያቱም ልክ እንደ አይናችን፣ እንደ አፍንጫችን፣ እንደ አፋችን አንድ አካላችን ነው ቅንድባችን። እና ደግሞ ሰው መጀመሪያ ሳይህ የሚያይህ አይንህን ነው። ከዛ በኋላ ነው እዛ ጋር አንድ ነገር ከጎደለ ኦፍኮርስ ይጎድላል፣ ሙሉ መልክህን ያጎድለዋል። ቤተሰብ አካባቢ የሚሉት በልጅነቷም ስዕል ስትስል መጀመሪያ ካከበበች በኋላ ቅንድብ ነው የምትሰራው። እሱ ሁላችን የምናደርገው። አዎ፣ የኔ ግን ይለያል። እንዴት?
ታደምቀዋለሽ አይደለም አሁን ክላስ ውስጥ ድሮ ስንማር በቃ አስተማሪ እየሰማው ነው ግን እጄ እኔ ቅንድብ እየሳለ ደብተሬ ላይ ጀርባው ላይ ማአት ቅንድብና አይን አለ እና ቀጽል ስምሽ ቅንድባማ ነው ቅንድብ እና ቅንድብ ተወጃለሽ እኔ ሰው ልጅ እኔ ቦታ እኮ ማያሳየኝ ስንት ጉዳል በቅንድብ የተለከፈሽ ልጅ አመጣችሁብኝ አሁን ቅንድብን ዝም ብዬ ያሰብኩ ነበር ቀላል ነገር አይደለም አንቻው ለምሳሌ ይሄ ሁሉ አይማርከሽም እዚሁ ላይ ነው ትኩረትሽ መጀመሪያ ሳይ ከዛ በኋላ እሱን ቆንጆ ከሆነ እኮ በቃ ምንም አትፈልግም ስፔሻሊ ለሴቶች ቅንድባችን በጣም በቃ አስፈላጊ ነገራችን ነው ቅንድብ ሲያምር የቀረው ነገራችን ቆንጆ ይሆናል እሱ ግን ከጎደለ አስቸጋሪ ነው በዛ ላይ ደግሞ እሱን ለማስተካከል ምን ፈጀው ሰዓት ቅንድቡን አሁን ዝነኞች ተሰማ አንቺ ጋር ናቸው ቅንድባቸው የሚቀነደቡት ለቅንድብ ብቻ ነው የሚመጡት አንድ ዝነኛ ሴት አሁን አንቺ ጋር መጣ ቅንድቧን ለመቀንደብ ምን ያህል ደቂቃ ይፈጅባታል አራት ሰዓት ቅንድብ አራት ሰዓት አራት ሰዓት ሙሉ ስንት ነው ቀኑ ሙሉ ነው ሙሉ ፊት ያው እሱ ብቻ አይደለ ምንድነው መሰለህ ቅንድብ ሲሰራ መለካት አለበት ምን ፊታችን ራሱ እኮ እኩል አይደለም በተፈጥሮ አይናችን አዎ ከዛ ብዙ ነገር ይሰመራል ወይ ጉ ብዙ ነገር ተመትራል ተመትሮ ነው እንደ ካሬሜ እንደ መሬት ብዙ ቁጥሮች አሉ ብዙ መለኪያዎች አሉ ተለክተው በጣም ብዙ ነገር አይተ ከዛ ደግሞ ጨርሳይ ደግሞ 10 አይተ እስክትወደው በቃኝ እስክትል ድረስ ትቆያለህ ስለዚህ እሱ ሁሉ ፕሮሰስ እስኪያልፍ ድረስ አራት ሰዓት ግድ አራት ሰዓት ሙሉ ቅንድቧን ተቀንደባ የሆነች ዝነኛ ልጅ የሆነ ዝግጅት ላይ ለአንድ ሰዓት ታይታበት ሲጣፋ ያሳዝነ ይቆያል ተወሰነ ጊዜ ይቆያል አንዴ ተቀንጥባ ምን ያል ታምርበታለች በትንሹ 3 አመት ስለዚህ አንዴ 4 ሰዓት የፈጀው ውበት ለ3 አመት የሚቆይ ነው ማለት ነው አዎ ለ3 አመት ይቆያል ሁሉም ግን 4 ሰዓት ይፈጃል ማለት አይደለም ይሄ ያው ጣሪያው ነው 4 ሰዓት ከዛም በፊት የሚያልቅ ነገር ነው ይኖርት ፎቶችን ያየው ነው የፋሽን ከተሞች ላይ አጠፊም አልጠፋም ስለሚያገናኝ እና ስትጂዛም ቅንድብ ላይ ነው ምን ዘለሽ ኩል ነው ኦ ይሄ ኢትዮጵያን ባንዲራ ይዘሽ አሁን በምን ዘርፍ ነው የኢትዮጵያን ባንዲራ ያውለበለብሽው ይሄ ምንድነው መሰለህ ወርልድ ዋይድ ኮንግረስ ነው ሶ ከአሜሪካም ከአውስትራሊያም ከኤዥያም ከምንድነው ከአውሮፓም አርቲስቶች ነበሩ ሶ እንም አከራለን ተሰብስበን ኢንዱስትሪውን በምን መንገዱ እናሳድጋው ከዛ ደግሞ አንድ ላይ ስንገናኝ ደግሞ እንዴት ነው ከአንዱ ሰው ኤክስፕሬንስ ሼር እናረጋለን እና እዛ ላይ ነበር ጀግናዋ ቀንዳቢ የኢትዮጵያን ባንዲራ በጣሊያን ላይ አውለበለበች ዜናው ይሄ ነው ጀግናዋ ቀንዳቢ ይሄ ሴት ነው እዛው ነው ይሄ እዛው ነው ይሄ እዛው ላይ ተገኙ ሰዎች በሙሉ ያገራቸውን ባንዲራ ይዘው ነበር የሚገርም ነው እኔ በምንም ነገር ሳላስጠራትችን ሀገር ምግብና መጠጧን ብቻ በልቼ አሁን ልፈትናችሁ ነው ሁለታችሁ ነው የዝነኛ ሰዎችን ቅንድብ አሳይሻለሁ እሺ የማን ቅንድብ እንደሆነ ያያያችሁ ትገምታላችሁ ማሬዋና አንቺ ይሄ ቅንድብ የማን ነው የሃናን ታሪክ የአርቲስት ሃናን ታሪክ ሃናን ታሪክ እስኪ ዋው በትክክል ተመልሷል በጣም ነው የሚገርመው እስቲ ቀጣይ ጥያቄ ለማሪቱ ማሪዋ ይሄ ቅንድብ የማን ነው? ያላቆ የማን? እስኪ ገምች የማን ነው? እውነት ስላላየሁ ታላውቁት እኔ ማላቆ ምንም የሚገርማችሁ እኔ ማላቆ ማን ነው? ኦ በርታሚስ የህንድ የሌቦች አለቃ መስሎኝ እስኪ ይሄ ቅንድብ ይሄ ማን ነው? ኦፊስ የማን ነው? የቀድሞ የኢትዮጵያ ንጉስ ኃይለ ሥላሴ ልክነሽ እስኪ ዋው ነው ቅንድባቸው ነው ይቻላል እስኪ ቀጣይ ጥያቄ ቅንድብ ኦ ማሪዋ ማን የማን ቅንድብ ነው እኔ ምን አውቃለሁ እደም ያግጃት የአርቲስት ጸዮት አበበ ጸዮት እረብ ነውዲ አዎ
የማ ቀንድብ ነው? ልገምት? እስቲ ገምጪ። ፍልፍል። ኮሚዲያን ፍልፍል። የማን የማን ቀንድብ ነው ማሪዋ? አው የሳቸው የማን ነው? እስኪ ገምቺ። የመለስ መሰለኝ። አው እስኪ እንዲ አው ወጥቶልኝ። ሁለቱም ቀንድብ ይወዳሉ። እስኪ የማን ነው? የወንድ ቀንድብ ነው። የወንድ መሆኑ እንዴት አወቅሽ? ያስታውቃል። ታይ እንጂ የሴትና የወንድ ይለያል ማለት ነው? አዎ፣ ብዙ ጊዜ ወንዶች እንደዚህ አይነት ስትራክቸር አላቸው። ሳምሃው ስቅ ያለ። አዎ። ማሬዋ፣ ይሄ ፍንጭ ልስጥሽ? አሜሪካን ሀገር ወዳጅሽ ነው። አረ ግጥም ይጽፋል። የዘፈን ግጥም? አይ ይሆናል። እንግዲህ ለህብስት ግጥም ሰጥቷታል። አንተ አረከኝ። ያው ልክ ነህ። እሺ፣ የመጀመሪያውን ፊደል ልንገርሽ። አረኔታው እንደ እራሱ ግዳይ መ እስኪ ምን አሳያት? አረ ተመስገን አፈወርቅ። እሺ ቀጣይ። ጎበዝ ነው የድራማ ምሳሌ። አዎ። ይሄ ማን ነው? ይቺማ እሷ ብላስ። ይቺ እሷ ብላስ። ይሄ ደም በፊት ማለት ነው። አዎ፣ እቺን እንዳቃታለህ። እስቲ ቀጣይ። ይሄ ቀንደል የማን? አንቺ ሰውን የምታዩ ቅንድቡን አይደል እንዴ? አንቺ ካላወቅሽ ምን ያደርጋል? አይ የወንድ ሲሆን ብዙ ትኩረት አልሰጥም መሰለኝ፣ ለዛ ነው። ኦ ገበያ አይደለም አይደለም። አይ ወንድ አታይም። የችኮ ሆነ ግን ካንዳንድ ተጻዋች እናን ተምሯል ትላለህ። ይሄ እኔም አላውቀውም። ማን ነው? ዋው መሐመድ ብቻ። ያተርፋል መቀንደብ? ሲሰራ ደስ ይላል። ከትርፉ በላይ የምትሰራውና የምታገኘው ምንድን ነው? የመንፈስ እርካታ ደስ ይላል። አንቺን ተከትሎ አሁን ቀንዳቢ የሆነ ሌላ ሰው አለ ወይንስ ሙሉ ሜካፕ ነው የሚሰሩት? ብዙ ጊዜ ይሰራል። አሁን እንደውም ጥሩ የሆነ ነው። ብዙ ሰዎች መስራት እየጀመሩ ነው። ጥሩ ነው። ኢንዱስትሪው በጥሩ ጎኑ እያደገ ነው። በጣም መልካም ነገር። ስለዚህ ሞር በተሰራ ቁጥር ብዙ ነገር እየፈጠረን እንመጣለን። ከዛ ደግሞ እየተከታተለን ደግሞ ኢትዮጵያን ይዘን መወዳደር እንጀምራለን። አሁን ብዙ ጊዜ ውበት ላይ ስታይ ኤዥያዎች ናቸው ጎበዞች። ትንሽ ኳሊቲ ነገር ካለው ወደ ኢሮፕ ይሄዳል። ከኢሮፕና ከኤዥያ አይወጣም የውበት ነገር። ኢትዮጵያውያንም ደግሞ እንከተላለን፣ በዚህኛው ዘርፍ እንገባለን። ያው እኛ ሲያገኙን በልተን ጠጥተን የምናደር አይመስላቸው። ይሄኛውን ዘርፍ ደግሞ ይዘን ስንሄድ ደግሞ ጥሩ ነው። በዚህም ኦኬ፣ ኢትዮጵያውያን ኢትዮጵያ የምትባል ሀገር እንኳን ያለች የማይመስለው ማህበረሰብ ውስጥ ገብተ እኛ ቀንድ መስራት ሌሎች ውበቶችን መስራት እንችላለን ብሎ መናገር ራሱ ትልቅ ነገር። ቅንድብ ለመስራት ውድ ነው? ውድ አይደለም፣ ግን ይወስነዋል እንደሚሰራበት። የአራት ሰዓቱ ስንት? ያው ይለያያል፣ እንደ ሰው አንድ አይነት አይደለም። እንደ ከፋይ እንደምትሰራው ስራ ይለያል። ከደንበኞች መሀል አንዷ ቬሮኒካ ነች። አዲስ አልበሟን የሰራሽው አንቺ ነሽ? ቅንድቧን? ቅንድቧን ነው። የዛሬ አመት አካባቢ እኔ ነበርኩኝ ያስተካከልኩላት የሰራዋላት። አንቺ ነሽ ወደ እነሱ የምትሄጂው? እነሱ ናቸው ወደ አንቺ የሚመጡት? እነሱ ናቸው ወደ እኔ የሚመጡት። እያንዳንዱ ነገር በቃ እየጠበበ እየጠበበ የእያንዳንዱ ነገር ኤክስፐርት እየመጣ ነው። እኔ ያው በአጠቃላይ ስለ ሜካፕ ከአሁን በፊት ማርዜልንም ቃለ መጠየቅ አድርጌ ያውቃለሁ። ስለ ሜካፕ ነው ያወራ ነው። ቅንድብ ላይ ብቻ ደግሞ የመጀመሪያ ጊዜ ነው። በሚቀጥለው ምን እንደሚያጋጥመኝ ሲያጋጥመኝ ነው የማውቀው። ማለት የምትፈልጊው ነገር አለ? ስለዚህ ምክንያቱም ማሬዋ ልታቀነቅን ቅኝት በአንድም ተዘጋጅቷል። ምን ማለት ትፈልጊያለሽ? ከዚህ ሙያ ጋር በተገናኘ መናገር የምፈልገው ሰው ውስጡ ማዳመጥ አለበት። ቅንድብ የሚሰሩ ሰዎች መነሳት መቻል አለባቸው። ወጣቶች አዲስ ነገር ጀነሬት ማድረግ አለብን። ታለንታችንን ወደ ሙያ መቀየር መቻል አለ። ይህንን ነገር ማስተላለፍ ፈልግ። ከተለመዱት ሙያ ውጭ በጣም በዛ ያሉ ነገሮችም እየመጡ ነው እና አሁን አንቺ ከልጅነትሽ ጀምሮ መሆን የምትፈልጊውን ነገር ምልክት አሳየሽ፣ በዛ ሲግናል መሰረት ሄደሽ ይኸው ቀንዳቢ ሆነሽ እዚህ ቦታ ላይ ለመቀመጥ በቃሽ ማለት ነው። ሌሎችም በተለያየ ሙያ መስክ ላይ የሆነ ነገር ይዛችሁ ያሰባችሁት ጫፍ ላይ እንድትደርሱ ጣሩ ለማለት ነው። አመስግኗት ሄደንን
ከልብ እናመሰግናለን። ከቅኝት ባንድ ጋር ማሪዋ ልትምነሸነሽበት ነው። የማሪቱ ለገሰና የሙያ ጓደኞቿን ስራ ቶቶት ደረጃ አካባቢ በመምጣት መደሰት ትችላላችሁ አይደል እንዴ ማርዬ? አዎ። ሪል ስቴት ባለቤቶች ደግሞ አስቡበት። ማሪዋ አገሯ ላይ መቀመጥ ትፈልጋለች። በሚቀጥለው በርግጠኝነት ምልሽ ተደውሎ እስኪን ነጋገር የሚሉ ሰዎች ይኖራሉ ማርዬ። መርሃባ። የዛ ሰው ይበል መርሃባ ብለናል። ማሪቱ መቃርጋሽ እንዴ? ተመልሶሽ ባላል እንደለሳለሽ።